ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ ስለ ጥርስ ኢሮዥን ወይም ደግሞ በተለያየ የኬሚካል ይዘት ምክንያት የውጨኛው የጥርሳችን ክፍል ወይም ደግሞ ኢናመል ብለን የምንጠራው በጣም ይሳሳል ወይም ደግሞ ለውጥ ያመጣል። ይሄ ከኬሚካል ጋር የተያዘ የውጨኛው የጥርስ ክፍል ለውጥ ኢሮዥን ብለን እንጠራዋለን። እነዚህ በተለይ ከኬሚካል ጋር በተያያዘ አሲድነት ይዘት ያላቸው ምግቦችን በማብዛት በውስጣቸው ከፍተኛ የሆነ የጋዝ ይዘት ያላቸው መጠጦችን በመጠጣት እንደዚሁም ደግሞ በተደጋጋሚ ቀን ሙሉ የተለያዩ ምግቦችን ሲመገቡ መዋል እንደዚሁም እነዚህ ጋስትሮ ኤሶፋጃል ሪፍሌክስ ዲዚዝ ምንላቸው ወይም ደግሞ ወደ ላይ የሚላቸው ሰዎች በተደጋጋሚ ወደ ጉሮሯቸው አሲድ በመምጣት እንደዚሁም ሌሎች የአመጋገብ ዲስኦርደሮች ያላቸው ሰዎች ከበሉ በኋላ የማስታወክ ባህሪ ያላቸው ሰዎች ለኬሚካል ኢሮዥን ወይም ደግሞ ለኢናመል መሳሳት እየተጋለጡ ናቸው። ሰዎች በተለያየ ምክንያት ወይም ደግሞ በተለያየ የህመም አይነት ኬሚካል ኢሮዥን ይገጥማቸዋል። ይሄ የውጨኛው የኢናመል ብለን የምንጠራው የጥርስ ክፍል በጣም ጠንካራ ከሚባሉ የሰውነታችን ክፍል ይመደባል። እንደዚሁም ደግሞ በጥንካሬው የትኛውም የሰውነታችን ክፍል አይበልጠውም። ስለዚህ ኢናመል በሰውነታችን ውስጥ ጠንካራ ብለን ያስቀመጥነው የጥርስ ስትራክቸር ነው። ይሄ ስትራክቸር በተለያየ መንገድ በተለይ በኬሚካሎች ምንጠጣቸው፣ ምንበላቸው፣ አሲድነት ይዘት ያላቸው የምግብ ኮንተንቶች፣ እነዚህ በተለይ የተቀነባበሩ ምግቦች በውስጣቸው ከፍተኛ የሆነ የአሲድነት ይዘት ያላቸው ምግቦች ናቸው። እንደዚሁም ደግሞ በተለይ ስኳርነት ይዘት ያላቸው ምግቦችም ኬሚካል ኢሮዥን እንዲካሄድ በማድረግ ከፍተኛ የሆነ አስተዋጽኦ አላቸው። አንድ ሰው የኬሚካል ኢሮዥን ወይም ደግሞ ኢናመል ኢሮዥን አለው ብለን ስንጠራ ምን አይነት ምልክቶች ያሳያል የሚለውን ማወቅ እጅግ በጣም ወሳኝ ነው። ሰዎች በብዛት ከሚሰጡት ታሪክ መካከል በተለይ የአመጋገብ እንዲሁም ደግሞ የሚጠጧቸውን ነገሮች ቅድም የጠራናቸው አሲድነት ይዘት ያላቸው መጠጦችን የሚያበዙ እንደዚሁም ደግሞ እነሱን ከተጠቀሙ በኋላ ጥርሳቸውን በተገቢው መልኩ የማያጸዱ እንደዚሁም ደግሞ በውስጣቸው ከፍተኛ የሆነ ስኳርነት ይዘት ያላቸው መጠጦችን የሚጠጡ እንደዚሁም በቀን ውስጥ በተደጋጋሚ የሚበሉና የሚጠጡ ሰዎች እንደሆኑ ከታሪካቸው መረዳት ይቻላል። እንደዚሁም የሚሰማቸው ስሜት ደግሞ በተለይ ይሄ ኬሚካል ኢሮዥን ያላቸው ሰዎች የላኛው የኢናመል ክፍል በተለያየ ኬሚካል ስለሚበረዝ ወይም ደግሞ ስለሚጎዳ ሴንስቲቪቲ ወይም ደግሞ የጥርስ ቀዝቃዛ፣ ትኩስ እንዲሁም ደግሞ ንፋስ ነገር የመሳብ ወይም ደግሞ ስሜት የመኖር ሁኔታ ይኖራቸዋል። ሁለተኛው ደግሞ የቀለም ለውጥ ይኖረዋል። በተለይ ጥርሱ ኢናመል ብለን የምንጠራው የውጨኛው ክፍል በጣም ጠንካራ ነው። ቅድም እንዳልኳችሁ ስቴኒንግ ወይም ደግሞ የተለያዩ የሚጠቀሟቸው ኬሚካሎች ስቴን ወይም ደግሞ እንደ መቀባት አይነት ስሜት ወይም ደግሞ ሻይን የሚያደርገው የኢናመል ወይም ደግሞ የሚያብረቀርቀው የኢናመል ክፍል ብዙም ላይኖር ይችላል። እንደዚሁም ደግሞ የሚታዩ የተለያዩ ክራኮች ወይም ደግሞ ስንጥቆች ወይም ደግሞ ቺፕ ያደረገ ወይም ደግሞ የተጎመደ የተጎረደ ፓርት ጥርሱ ይኖረዋል። እንደዚሁም ደግሞ የቀለም ለውጥ ይኖራቸዋል። በተለይ ይሄ ኬሚካል ኢሮዥን ሰዎች የሚጠቀሟቸውን ኬሚካሎች ወይም ደግሞ እየወሰዱ ያሉትን አይነት እንዲሁም ደግሞ ከዛ ጋር ተያይዞ እዛ ኬሚካል ኢሮዥን አካባቢ ፕላክ ወይም ደግሞ ሻህላ ካለ የዛን ሻህላ ቀለም የመያዝ ሁኔታዎች ሊኖሩ ይችላሉ። እንደዚህ አይነት ችግሮች ሲፈጠሩ ሰዎች ማድረግ ያለባቸው ነገሮች ይኖራሉ። በተለይ ጥርስ ሴንስቲቭ ሲሆን የተለያዩ ፍሎራይድ ፔስቶችን ወይም ደግሞ የፍሎራይድ ያላቸውን የጥርስ ሳሙናዎችን መጠቀም እንደዚሁም ደግሞ በክሊኒክ ውስጥ ፍሎራይድ አፕሊኬሽን የምንለው የሕክምና አማራጭ አለ። ሴንስቲቪቲውን ለመቀነስ እንዲሁም ደግሞ ኬሚካሎቹን ማስወገድ ያስፈልጋል፣ እንደ ምክንያት የሆኑትን ኬሚካሎች ማለት ነው። በተጨማሪም ደግሞ ከፍተኛ ጉዳት የደረሰባቸው ጥርሶች መሸፈን ይኖርባቸዋል። ቬኒር መደረግ ያለባቸው ቬኒር እንዲደረጉ፣ እንደዚሁም ደግሞ ክራውን መደረግ ያለባቸው ጥርሶች ደግሞ ጃኬት ክራውን ወይም ደግሞ እንዲሸፈኑ ማድረግ እጅግ በጣም ወሳኝነት አለው። ምክንያቱም ኬሚካል ኢሮዥን አንዴ ከጀመረ በተለይ ጥርስ ሴንስቲቪቲ የሚያመጣ ከሆነ ያ ጥርስ ሴንስቲቭ ከሆነ ሌሎች የህክምና አማራጮችን እንደሚፈልግ ጠቋሚ ስለሆነ ሴንስቲቭ ብቻ ጥርሱ ሆኖ ወይም ደግሞ የቀለም ለውጥ ብቻ ስላለው ህክምና አይፈልግም ማለት አይደለም። ስለዚህ ከኬሚካል ኢሮዥን ጋር በተያያዘ ለውጥ የሚያሳዩ ጥርሶች ህክምና ያስፈልጋቸዋል ማለት ነው።